ሊናችሁ ዛሬ ማሳያችሁ ባንክ አካውንታችንን ከጉግል አድሰንስ ጋር እንዴት ማገናኘት እንደምንችል እሱን በቀላሉ አሳያችኋለሁ ማለት ነው። አካውንታችንን የባንክ አካውንታችንን በቀላሉ እንዴት ኮኔክት ማድረግ እንደምንችል እሱን ነው የምናየው ማለት ነው። ከዛሬ በፊትም ቬሪፊኬሽን ኮድ እንዴት እንደሚላክልን እሱንስ በስንት ቀን ነው የሚላከው፣ እንዴት ነው ማስገባት የምንችለው የሚለውን እሱን ከዛሬ በፊትም የለቀቁት ቪዲዮ ስላለ ወይም ደግሞ እዚህ ዲስክሪፕሽን ስር አሁን ከምታዩት ቪዲዮ ስር አስቀምጥላችኋለሁ እዛ ላይ በቀላሉ ማየት ትችላላችሁ ማለት ነው። ሶ ዛሬ የምናየው አካውንታችንን እንዴት በቀላሉ ኮኔክት ማድረግ እንደምንችል እሱን ነው የምናየው ማለት ነው። ሶ እሱን ለማድረግ እንግዲህ እዚህ ላይ እንደምታዩት ፔመንት የሚላለ እዚህ ላይ በቀይ ያከበቡበትን እሱን አንዴ ትነኩታላችሁ። ፔመንት የሚላለ እሷን አንዴ ክሊክ ታደርጋላችሁ እዚህ ላይ በቀይ ያከበቡበት ማለት ነው። ሶ ይህን ክሊክ ስናደርገው እንደዚህ ይመጣልናል ማለት ነው። እንደምታዩት እዚህ ጋር እንደዚህ ይመጣልን። አድ ፔመንት ሜተድ የምትላለች ማለት ነው እታች ሰማያዊ ከለር እቺ በቀይ ያከበቁባት ማለት ነው። እሷን አንዴ ክሊክ እናደርጋለን። ኦኬ ሶ እንደዚህ ይመጣልናል ማለት ነው። እንደዚህ ይመጣልን። እንደምታዩት ሁለት አማራጮች አሉ። አድ ኒው ራይት ትራንስፈር ዲቴል የሚል እና አድ ኒው ቼክ ዲቴል የሚል አለ። ስለዚህ እኛ እቺን የመጀመሪያዋን ክሊክ እናደርጋታለን። እሷን ክሊክ ስናደርጋት ፎርሙን ያመጣልናል፣ የምንሞላበትን ፎርም ያመጣልናል ማለት ነው። እንደዚህ ያመጣልናል። ይህንን እያንዳንዱን አንድ ባንድ ማስገባት አለብን ማለት ነው። ይህን እንግዲህ ከመጀመሪያው ጀምረን ስናይ ይሄ ቤኔፊሻሪ አይዲ የሚላለ ይሄ የዲያስፖራ አካውንት ሲኖራቸው ነው። የዲያስፖራ አካውንት ካላችሁ በዚህ መጠቀም ይችላላችሁ። ቤኔፊሻሪ አይዲ የሚለው ቶታሊ እንዳጠቃላይ ስታዩት የዲያስፖራ አካውንት ካላችሁ ወይም የዲያስፖራን አካውንት ያመለክተናል ማለት ነው። ሶ እኛ ይህንን ተውና ኔም ኦን ባንክ የሚለውን ይህንን እናስገባለን ማለት ነው። ይህንን ትክክለኛውን ቡካቸው ላይ ያለውን ለምሳሌ ኮመርሻል ባንክ ላይ ያለውን ነው ማስገባ ማለት ነው። የኮመርሻል ባንክ ላይ ያለውን ስሜን እስከ አያቴ በትክክል አስገባለሁ ማለት ነው። እናንተም ስማችሁን እስከ አያታችሁ በትክክል ታስገባላችሁ። የመጀመሪያው ፊደል በካፒታል መሆን አለበት። የመጀመሪያው ፊደል ለምሳሌ እንደዚህ መጻፍ አለበት ማለት ነው። ከዛ የአባታችሁን ስምም እንደዚያው የመጀመሪያውን ታደርጉታላችሁ። የመጀመሪያው ፊደል በካፒታል መሆን አለበት ማለት። ስለዚህ ስማችሁን እስከ አያታችሁ በትክክል ባንካችሁ ላይ ያለውን ባንክ ቡካችሁ ላይ ያለውን መጻፍ አለባችሁ ማለት ነው። ኦኬ እንግዲህ ባንክ ስማችንን አስገብተናል። ላይ አስገብቻለሁ እኔ እዚህ ላይ የባንክ ኔሙን የትኛው ባንክ ላይ ነው? ለምሳሌ ኮመርሻል ባንክ ነው፣ ዳሽን ነው፣ አዋሽ ነው፣ ኦሮሚያ ባንክ ነው። እሱን በትክክል ታስገባላችሁ ማለት ነው። ኦኬ ስለዚህ እኔ ለምሳሌ እዚህ ላይ እንደ አዲስ ገብቼ ኮመርሻል ብዬ ትክክለኛውን እንዲያመጣልኝ እዚህ ላይ ጽፋለሁ ማለት ነው። ስለዚህ ጋር እንደምታዩት አምጥቶልኛል ማለት ነው። እዚህ ላይ ይችን ኮፒ አርዬ መውሰድ እችላለሁ ማለት ነው። ትክክለኛውን ስም ኮፒ አድርጌ እዚህ ጋር አስቀምጣታለሁ እንዳልሳሳት። ኦኬ ሌላው ስዊፍት ኮድ እሱንም ልክ እንደዚያው እዚህ ላይ ስዊፍት ኮድ ብዬ እጽፍለታለሁ ማለት ነው። ይኸው እዚህ ጋር ስላለ ሶ እዚህ ጋር ስዊፍት ኮዱን ኮመርሻል ባንክ ኦፍ ኢትዮጵያ ስዊፍት ኮድ ብዬ ስገባ ጎግል ላይ ነው የምትገቡት። ጎግል ላይ ስትገቡ እንደዚህ ያመጣላችኋል ማለት ነው። ስዊፍት ኮድ ብሎ እዚህ ጋር እንደምታዩት ሲፒ ተታ ይላል። እችን ኮፒ አድርጌ ወስዳታለሁ ማለት ነው። ኦኬ እሺ፣ እዚች ላይ እችን አስቀምጣታለሁ። የካፒታል ይሆን መልካም ነው። እዚህ ጋር እንትኑ የባንኩ ስም ማለት ነው። ካፒታል እናደርገው ሁሉንም አሪፍ ነው። እሺ እዚህ ጋር አካውንት ናምበር ይችንም በትክክል መጻፍ አለባቸው። አካውንት ናምበር በትክክል መጻፍ አለበት። እዚህ ላይ እንደምታዩት በትክክል ሳትሳቱ አንድ በአንድ መጻፍ አለባቸው ማለት ነው። ለምሳሌ አንድ ሺ ነው ይሄ
እሺ ይሄንን በትክክል ታስገባላችሁ ማለት ነው። ከዛ ደግሞ ታች የድበሪጋሚ ታስገባላችሁ ማለት ነው። ሪ ታይፕ አካውንት ነምበር ይላል። ስለዚህ ይሄንን በትክክል ኦኬ ዝላይ በትክክል አስገብቻለሁ ማለት ነው። እንደምታዩት ያው ሁለት ዲጂት ይቀራል እሱ ሆነ ይሄን የታውቁት። እንደዚህ በትክክል ካስገባችሁ በኋላ ትክክለኛውን የባንክ አካውንታችሁን በትክክል ከሞላችሁ በኋላ ቀጥታ ሴቭ እንትሏን እንነካለን ማለት ነው። ኦኬ ታች እቺን ቴክ መደረጓን ካያችሁ በኋላ ቀጥታ ሴቭ እንትሏን እንነካላችሁ ማለት ነው። ሶ እንደዚህ አድርገን አሁን ሞልተናል ማለት ነው። ዝላይ ኤዲት እንትላለች እሷን ኤዲት ምትለዋን ነክታችሁ ማስተካከል ትችላላችሁ። በዚህ መንገድ ኮኔክት አድርገን በዩቲዩብ ላይ የምንሰራውን ብር በዚህ በአካውንታችን ትራንስፈር ማስደረግ እንችላለን። እንዲሁም ዌብሳይት በዌብሳይት የምትሰሩ ሰዎች ካላችሁ ዌብሳይታችሁን በዚህ መንገድ ኮኔክት ማድረግ ትችላላችሁ ማለት ነው። በቀላሉ እንደዚህ አድርገን ኮኔክት ማድረግ እንችላለን ማለት ነው። ያልገባችሁ ጥያቄ ካለ ወይም የሚሰራላችሁ ቪዲዮ ካለ ኮሜንት ላይ ጻፉልኝና በሌላ ጊዜ እንሰራለን ማለት ነው። እዚህ ውስጥ አሁን ከሰራናቸው ውስጥ ያልገባችሁ ነገሮች ካለ፣ ግልጽ ያልሆነ ነገር ካለ በኮሜንት ጻፉልኝ። ከዛሬ በፊት የለቀቁት ቪዲዮ አለ። ይሄ ጉግል አድሴንስን እንዴት ኮኔክት ማድረግ እንደምንችል በቀላሉ የምታዩበት ቪዲዮ ስላለ እዛ ላይ ገብታችሁ ማየት ትችላላችሁ። ኮዱ በስንት ቀን ይደርሳል የሚለውን እሱን በሙሉ እዛ ላይ ማብራሪያ ስላለው እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌሎች ላይ አድ ማድረግ ትችላላችሁ። አድ ፔመንት ሌላ በሌላም መጨመር ትችላላችሁ። አድ ፔመንት ሜትር ብላችሁ መጨመር ትችላላችሁ። ይህንንም ድሌት ማድረግ ትችላላችሁ። ኤዲት ማድረግ ትችላላችሁ። የተሳሳታችሁት ካለ በዚያ መንገድ ማስተካከል ትችላላችሁ ማለት ነው። ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እኔ የምለቃችሁ ልጅ ሁሌም እናንተን ደርሳችሁ የኖቲፊኬሽን ምልክቷን በመንካት ቤተሰብ ሁኑ። አመሰግናለሁ ስለተከታተላችሁም። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ። ቻው።